ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው? ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን ደግሞ አብዛኛውን ሰው በተለየ ደግሞ እህቶችና ወንድሞቻችን ለምን ነው የቀድሞ ፍቅረኛችሁ የሚናፍቃችሁ በሚለው ላይ አጠራጠራ አድርጌ አንዳንድ ምርጥ የሆኑ ሀሳቦችን ወደ እናንተ አድርሳችኋለሁ። እንግዲህ ሁላችንም አንድን ሪሌሽንሽፕ ወይም ደግሞ አንድን የፍቅር ግንኙነት ጀምረን ወይም ወደ ትዳር ውስጥ ገብተን ወይ አቋርጠን ሊሆን ይችላል፣ ወይም ደግሞ እስካሁን ቀጥለን ሊሆን ይችላል። ነገር ግን ከዚህ ፊት ኤክስ የሚባለው የቀድሞ ፍቅረኛ ቢኖረን ለምንድን ነው የቀድሞ ፍቅረኛችንን አሁን ከሌላ ሰው ጋር መሆን ይችላል፣ ብቻችንን መሆን ሊሆን ይችላል፣ ለምንድን ነው የምንናፍቀው የሚለውን ነገር ምክንያቶች እነግራቸዋለሁ። በእነዚህ ምክንያቶች ላይ እያንዳንዱ ምክንያቶች አዳምጡና የምትስማሙ ከሆነ ወይም በእናንተ ህይወት ያጋጠማችሁ ከሆነ ወይም በሰው ህይወት አጋጠማችሁ ይሄ ነገር አጋጥሞኛል ብላችሁ ከስር ኮመንት አድርጉልኝ። ሀሳቡ ጠቃሚና አስተማሪም ከሆነ ለሌሎች ሰዎች ሼር አድርጉት፣ ኮመንት አድርጉት። አዲስ የገባችሁ ሰብስክራይብ አድርጉ፣ የደወል ምልክቱን መጫኑ እንዳትረሱ። ቀደም ብዬ እንደጠቀስኩላችሁ እንግዲህ ከዚህ በፊት ከነበረን ፍቅረኛችን ወይም ደግሞ የፍቅር አጋራችንን የምናፍቅበት የመጀመሪያው ምክንያት ከተለያየን ቅርብ ጊዜ ከሆነን ነው። እንግዲህ የሰው ልጅ ኮምፒውተር አይደለም። ኮምፒውተር እንኳን የነበረውን ሂስትሪ ወይም ደግሞ የነበረውን ታሪክ ድሊት ክሊር ስናደርገው በአንዴ ሊሰርዘው ይችላል። የሰው ልጅ ግን ልክ እንደ ኮምፒውተር አይደለም። በቅርብ ጊዜ የተለያየን ከሆነ ያ ሰው ሊናፍቀን ይችላል፣ ምንም መጥፎም ጥሩ ነገሮች የሚኖሩት። ሁለተኛው የቀድሞ ወይም ደግሞ የተለያየነው ሰው የሚናፍቀን ያሳለፍነው መልካም ጊዜያት ካሉ። አንድ ሰው መጥፎ ሊባል አይችልም፣ መቶ በመቶ ከእሱ ጋር መልካም ጊዜያት አሳልፈናል፣ መጥፎ ጊዜያት አሳልፈናል። ምናልባት መጥፎ ጊዜያቶቹ ሊበልጡ ይችላሉ። ነገር ግን የዛ መልካም ነገሮች ትዝ ሲሉ ያ ሰው ይናፍቀናል። ምክንያቱም ያ ሰው ለብቻው የተሰጠው የራሱ ተሰጥኦና ችሎታ ሊኖረው ስለሚችል ማለት ነው። ሶስተኛ የቀድሞ ፍቅረኛችን የምናፍቅበት ምክንያት ደግሞ የተሰራው ስህተት ጉዳቱ እስካሁን ድረስ ካለ። ለምሳሌ አንድ የነበረ ፍቅረኛ ዛሬ የተለያየሹ የሚናፍቅሽ፣ ለምሳሌ ለእሱ ብለሽ ሰው ሀገር ተሰደሽ፣ ለእሱ ብለሽ ብዙ መስዋዕትነት ከፍለሽ፣ ለእሱ ብለሽ ገንዘብሽን አተሽ፣ ወጣትነትሽን አተሽ፣ ማንነትሽን አተሽ ከነበረ ከቤተሰብሽ ተጣልተሽ ከነበረ ለእሱ ብዙ ነገር ከፍለሽ ከሆነ ዛሬ ላይ ያ የከፈልሽ ዋጋ እየከፈልሽበት ከሆነ ተጨማሪ የሆነ ዋጋ እያስከፈለሽ ከሆነ ያ ሰው ትዝ ይልሻል። በዛም ምክንያት አንዳንዴ ሊናፍቅ ይችላል። በአራተኛ ደረጃ ነገር ደግሞ ስለ ነገ የምታስቢ ከሆነ ነገ ሌላ አዲስ ጊዜ መጀመር የምትፈልጊ ከሆነ የትላንትናው ነገር ትዝ ይልሻል። የነገ ማንነታችን ከትላንት የተነሳ ነው። ትላንትን ረስተን ትላንትና ምንም ነገር ታሪክ እንዳልተፈጠረ ሆነ ነገም ብቻ መኖር አንችልም። የነገ ህይወታችን በዛሬ ላይ ተመሰረተ ነው። በአምስተኛ ደረጃ ደግሞ ሊናፍቅሽ የሚችለው ማወዳደር ስትጀምር ነው። ዛሬ ያለሽ ፍቅረኛ ኳሊቲዎች አሉት፣ በጎ ነገሮች አሉ፣ መጥፎ ነገሮች አሉ፣ ትላንትናው መጥፎ ጥሩ ነገሮች አሉት። ማወዳደር ስትጀምሪ የትላንቱ ጥሩ ነገሮች ካሉት፣ የማይካዱ መልካም ነገሮች ካሉት እነዛ ነገሮች ትዝ እያሉሽ የቀድሞ ፍቅረኛሽ ሊናፍቅሽ ይችላል። በስድስተኛ ደረጃ ደግሞ ብቸኝነት ነው። ዛሬ ብቸኝነት ላይ ካልሽ ከሆንሽ የቀድሞ ፍቅረኛሽ ምንም ያህል መጥፎ ቢሆን እንኳን ሊናፍቅሽ ይችላል። አንድ አባባል አለ፣ ሁማን ኢዝ ሶሻል አኒማል የሚባል አለ። ምንድነው እኛን ከሰው ከእንስሳት የሚለየን ነገር? ማህበራዊ ትስስር አለን። በብቸኝነት መቶ በመቶ መኖር አንችልም። ስለዚህ ትስስር ጉድኝት ከሌለሽ ከሌላ ሰው ጋር የቀድሞ ፍቅረኛሽ ይናፍቅሻል። በሰባተኛ ደረጃ ላይ ደግሞ የቀድሞ ፍቅረኛሽ የሚናፍቅሽ የሚያስታውስሽ ነገር ካለ፣ በተለይም ደግሞ ልጅ ወልዳችሁ ከሆነ ያ ልጅ እሱን የሚመስል መልኩ እሱን የሚመስል ከሆነ ይናፍቅሻል። ከዚህ በተጨማሪም ደግሞ የምናያቸው ሰዎች ለምሳሌ ቴሌቪዥን ላይ እሱን የሚመስል መልክ ካየሽ፣ መንገድ ላይ እሱን የሚመስል ሰው ካየሽ የቀድሞ ፍቅረኛሽ ትዝ ይልሽ እና ሊናፍቅሽ ይችላል። በስምንተኛ ደረጃ ደግሞ ግምትና ተስፋሽ፣ የወደፊትሽ የምታስቢው ነገር፣ የምትገምጪው ተስፋ የምታደርጊው ነገር ትዝ የሚልሽ ከሆነና ከእሱ ጋር የተቆራኘ ከሆነ የቀድሞ ፍቅረኛሽ ይናፍቅሻል። በዘጠነኛ ደረጃ ደግሞ መከዳት፣ የመከዳት ስሜት። በነገራችን ላይ የመከዳት ስሜት አደገኛ ነው። የተከዳን ሰዎች ቁስሉን ህመሙን እናውቀዋለን። ስለዚህ በመከዳት ውስጥ መሆንን የሚገርማችሁ ነገር በመከዳት ስሜት ውስጥ መሆንን በተጎዳ ስሜት ውስጥ መሆንን ፍቅረኛችን ይናፍቀናል። ይሄ የአንቺ ችግር አይደለም፣ የሁሉም ሰው ባህሪ ነው። እየተጎዳን ህመም ውስጥ መሆንን እንናፍቃለን። ስለዚህ የመከዳት ስሜት ሊያስናፍቅሽ ይችላል። በአስረኛ ደረጃ ደግሞ በእሱ ዙሪያ ያሉ ሰዎችን መልካም ከሆኑ
በተለይ እህት ወንድሞቹ እና አባቶቹ ጓደኞቹ መልካም ሰዎች ከሆኑ ከነሱ ጋር መልካም ጊዜ ያሳለፍሽ ሰው ከሆንሽ ፍቅረኛሽ ይናፍቅሻል። ምክንያቱም እነሱን ያገኘሻቸው በሱ ምክንያት ከሆነ። እንግዲህ እኔ ያስኩት ሐሳቦች የመሰሉኝ እነዚህ ናቸው። ይሄ ተቃሚ ሐሳብ ከሆነ እንወያይበት፣ ከስር ጻፉልኝ። ሌላ ተጨማሪ ሐሳብ ደግሞ እንወያይበት የምትሉት ሐሳብ ካለ ከስር ከዚህ ጋር በእነዚህ ጉዳዮች ብንወያይ ብላችሁ መልእክት አስቀምጡልኝ። ስላዳመጣችሁ አመሰግናለሁ።